እሺ በመጀመሪያ የሙያ አጋሮቻችን የሆናችሁት የሚዲያ አካላቶች በጣም ደስ ብሎናል ፍሊክሲም ከጎናችን ናችሁ በመጀመሪያ ጥራችሁ እናከብራችሁ ወንድማችን ሀዘን ላይ እንደዚህ መግለጫ ዝባችንን ለድናቂው ለመላው ኢትዮጵያውያን በአገር ውስጥም በውጭም ላሉ እንዲተላለፍ ስለረዳችሁልን ከልብ በሙያ ጓደኞቼ ስም አመሰግናለሁ እንደምታውቁት የወንድማችን ህልፈት ድንገተኛ ሆኖ ለሁላችንም ሀዘኑ መሪር ነው ከዚህ ስሜት ውስጥ ሆነን ይህንን መግለጫ ለመስጠት ስለ ማዲንጎ ለማውራት በጣም ከባድ ነው እንዳን ደሙያ አጋር ግን ማዲንጎ በህይወት ዘመኑ የሰራቸው ስራዎች ለትውልድ የሚተላለፉና ትውልድ የሚማርባቸው ሙያውን ትቶልን ያለፈ ወጣት ልጅ ነው ማዲንጎ ልጄ ተስፋዬ ነበር ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ ሄደ ከሄደበት ደግሞ ሲመጣ መጥቻለሁ ድኛለሁ እግዚአብሔር ይመስገን አለ ግን አታለለኝ ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ ምክንያቱም ይሄ ለመጀመሪያ ጊዜ ያየሁት እንትን ነው እና እግዚአብሔር በሰማይ ቤት ቀኙን ቦታ የጽድቁን ቦታ ይስጥልን ፈጣሪ የጽድቁን ቦታ እንዲሰጠን የመጨረሻ ልመናዬ ነው አመሰግናለሁ አፈወርቅ ነው ዘብየት ፎክስ ማለት ነው።